ማለት ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን። እዚህ ላይ ሊንክድ ሊስትን በተመለከተ እናያለን ማለት ነው። ሊንክድ ሊስት ማለት ሊንክድ የሆኑ ሊስቶች ናቸው። ሊስት ናቸው ግን ሊንክድ ናቸው። በምንድነው ሊንክ የተደረጉት? አንዱ የአንዱን አድሬስ በመያዝ ለምሳሌ የፊት ከፊት የሚመጣውን ሊሆን ይችላል፣ ከኋላ የሚመጣውን ሊሆን ይችላል፣ ወይም ሁለቱንም ሊሆን ይችላል። ዳታ በመያዝ ያው ሊንክድ ሊስት አይነቶች ብዛት ስላላቸው እንደ አይነታቸው ማለት ነው። በዋናነት ለምሳሌ ሲንግል ሊንክድ ሊስት የሚባል ዝም ብለን ኤግዛምፕል ብናነሳ ሲንግል ሊንክድ ሊስት አንዱ የአንዱን አድሬስ ይይዛል ማለት ነው። አንዱ የአንዱን አድሬስ ይይዛል ምን ማለት ነው? ለምሳሌ አሁን ይሄ አንዱ ሊስት ቢሆን ይሄ መቶ አድራሻ አለው እንበል። የዚህ መቶ አድራሻ አንድ ዝም ብለን ፖይንተር ክሬት እናደርግና ፖይንተር ማለት አድሬስ መያዣ መታወቂያ ነው። ስለዚህ እዚህ ውስጥ መቶ ይኖራል። እንስማማ መቶ ነው እንበል። እቺ መቶ ባትመስልም ማለት ነው። ለምሳሌ እንደዚህ እናርጋት። ብዙ ነገር አይዲ ኔም ምናምን ሊኖረው ይችላል። ሌላ ደግሞ አንድ እዚሽ ጋር አይዲ ኔም ያለው እንደዚሁም አድሬስ መያዝ ያለው ተመሳሳይ መሆን አለባቸው ሁሉም ማለት ነው። በአንድ ዳታ ታይፕ ክሬት ስለምናደርጋቸው ማለት ነው። ለምሳሌ ይሄኛው 700 ቢሆን አድራሻው ሚሞሪ ላይ የዚህ አድሬስ መጀመሪያ ሚሞሪ ላይ 700 ቢሆን እቺ 700 ትሆናለች። ምን ማለት ነው? ከዚህ ቀጥሎ ያለው ይሄኛው ይሄ አሁን ይሄን ያመለክታል። የመጀመሪያው ዳታ ይሄ ነው ማለት ነው። ከዛ በኋላ ይሄ ነው ማለት ነው። ሌላ ዳታ ቢኖረን እዚሽ ጋር ሜሞሪ ላይ ሌላ ዳታ ቢኖረን 800 ቢሆን የዚህ አድሬስ እና ሶስት ቦታ ይኖረዋል። የዚች 800 እዚሽ ጋር ከሆነች ከዚህ በኋላ የሚቀጥለው ይሄኛው ነው ማለት ነው። ስለዚህ ሊንክድ ሊስት ሊንክድ ሆነዋል ማለት ነው። ከአንድ ከዚህ በኋላ ማን እንደሆነ ይታወቃል። ራሱ አድሬስን ይይዘዋል። ከሱ በኋላ ያለውን እዚህ ጋም፣ ከሱ በኋላ ያለውን እዚህ ጋም፣ ከሱ በኋላ ያለውን ከዚህ በኋላ ምንም ነገር የለም ከተባለ ይሄኛው ነል ይሆናል ማለት ነው። ነል ይሆናል ማለት ነው። ምንም የለም ከኔ በኋላ ማንም የለም የሚል ነው። ዲስ ኢዝ አይዲያ ኦፍ ሊንክድ ሊስት ማለት ነው ማለት ነው። ስለዚህ ሊንክድ ሊስት ማለት ይሄ ነው። ሊንክድ ሊስት ላይ እንመልሰውና ማለት ነው። ሊንክድ ሊስት ኢዝ ሰልፍ ሪፈረንሻል ስትራክቸር ራሱን የሚያመለክት ነው። የራሱን አድሬስ የሚይዝ ነው። ኢትስ ኤ ኮሌክሽን ኦፍ ኤሌመንትስ ኮልድ ኖድስ። አሁን የሳል ናቸው ኖድ ይባላሉ። ኢች ዊች ስቶርስ ቱ ታይፕስ ኦፍ ፊልድስ። አንደኛው ዴታ አይተምስ። ዴታ አይተምስ የሚባለው ኔም፣ አይዲ፣ ሴክስ፣ ኤጅ ምናምን ዋትኤቨር ኤኒ ኢንፎርሜሽን አትሪቢዩት ሊቀመጥ ይችላል። ፖይንተር ያልነው ደግሞ እናየዋለን አድሬስ የሚይዝበት የመጨረሻዋ 700 600 ያልናቸው አሁን እነሱን የምናስ ቀምጥበት ይቅርታ፣ ፖይንተር ወይም አድሬስ መያዣ ናቸው ማለት ነው። ቱ ዘ ኔክስት ኖድ ሚሞሪ አድሬስ መያዣ ናቸው። ቱ ዘ ኔክስት ኖድ የሚቀጥለው ማን ነው የሚለውን የሚነግረን ማለት ነው። ኢን ሲንግል ሊንክድ ሊስት ፖይንተር ቱ ፕሪቪየስ ኖድ ኢን ዘ ኬስ ኦፍ ደብል ሊንክድ ሊስት ፕሪቪየስ ኖድንም ይነግረናል። ደብል ሊንክድ ሊስት ከሆነ ፕሪቪየስም ኔክስትም ኖድ ይኖረዋል። እሱን እናያለን። ዴታ ፊልድ ዘ አክቹዋል ኤለመንትስ ኦን ዘ ሊስት አክቹዋል ዴታ ማለት ነው። ኢንፎርሜሽን ኤምፕሎይ ኔም፣ ኤምፕሎይ አይዲ፣ ሴክስ፣ ኤጅ ምናምን የሚለው ማለት ነው። ፖይንተር ደግሞ አድሬስ ኦፍ ዘ ኔክስት or the previous node in the list ማለት ነው። ለምሳሌ adding a node to the list ሊስት ውስጥ a node add ማድረግ እንዴት ነው ነው የሚለው። allocate a new node new node allocate አድርግ አልጎሪዝም ነው የሚናገረው። ቀላል ነው፣ በጣም ቀላል ነው። እናየዋለን። ዝም ብለን አንድ እንዲሆን ያው ካላችሁኝ እዚህ ጋር new allocate a new node ማለት ዝም ብለን አንድች ኖድ ክሬት እናደርጋለን ሚሞሪ ላይ ክሬት አደረግን ማለት ነው። new node እንዴት ክሬት ይደረጋል የምናየው ነው። ፖይንተር ተምራችሁ ከሆነ እዚሁ የሲ ፕላስ ፕላስ ቶፒኬ ላይ አይታችሁት ከሆነ ፖይንተር የሚለው በደንብ አድርጎ ያሳያል። እዛ ላይ ማየት ትችላላችሁ። ሴት ዘ ኖድ ዴታ ቫሊዩስ ኤንድ ሜክ ዘ ኒው ኖድ ፖይንት ቱ ነል። ዴታ ቫሊዩ ይችኛ ነል ትላታለን መጨረሻዋን። እዚህ ውስጥ ደግሞ ዳታ ታስቀምጣለን። ለምሳሌ ይሄ ኔም ከሆነ ኤ ነው፣ አይዲ ከሆነ ሁለት ቁጥር ነው እንበሉ። ስለዚህ እንጨርስ ማለት ነው። ሜክ ዘ ኦልድ ላስት ኖድስ ኔክስት ፖይንተር ፖይንት ቱ ዘ ኒው ኖድ። ይሄ ለምሳሌ ኒው ኖድ 500 ነው አድራሻው። ከዛ እዛ ካሉት ላይ ለምሳሌ እነዚህ ያሉት ናቸው ብለን እናስብ። እዛ ውስጥ የነበሩት ፕሮግራሙን በደንብ ስለማሳይ ዘና በሉ፣ ችግር የለው። ካልገባችሁ አትጨናነቁ ብዬ ነው። ስለዚህ ይሄ ለምሳሌ እዚች ጋር የመጨረሻዋ ነል ነው የምትሆነው ብለናል አይደል? ስለዚህ ይቺን 500 እዚህ ውስጥ እናኖራታለን ማለት ነው። ይሄ የመጨረሻው ስለሆነ ይሄ ምን ይባላል? አዲንግ አት ዘ ኤንድ ማለት ነው። መጨረሻ ላይ መጨመር ማለት ነው። እያንዳንዱ መጨረሻ ላይ እየጨመር እንሄዳለን። ሜክ ዘ ኒው ላስት ፕሪቪየስ ፖይንተር ፖይንት ቱ ዘ ኦልድ ላስት ኖድ። ይሄኛው ፕሪቪየስ ካለው ይሄ ኢን ዘ ኬስ ኦፍ ደብል ሊንክድ ሊስት ነው። ችግር የለውም እንተው፣ ይሄንን ችግር የለውም።
ትራቨርስን ስናደርግ ቱ ሙቭ ፎርዋርድ ይላል። ቱ ሙቭ ፎርዋርድ የመጀመሪያውን እንይዛለን። እቺን አንድ ጊዜ ሳላ አድርጌ ባሳያችሁ መልካም ይመስለኛል። ስለዚህ እስኪ እንሳላት እቺን ነገር። ለምሳሌ አሁን የመጀመሪያውን የሚይዘው ይሄ 100 ነው እንበለው፣ ችግር የለውም። አድሬስ ነው ይሄ 100 እኛ የምንሰጠው አይደለም፣ ጊቭን አይደለም። እኛ የምንሰጠው አይደለም፣ ኢትስ ጊቭን ነው። ጊቭን ነው ማለት ሚሞሪ አድሬስ ነው፣ ኦልሬዲ የተወሰነ ነው። ኦፕሬቲንግ ሲስተሙ የሚሰጠው አድሬስ ስለሆነ እኛ የምንሰጠው አይደለም። ይሄ ለምሳሌ ብዬ ነው። አድሬስ ደግሞ እንደዚህ መቶ ምናምን አይጻፍም። ሄክሳዴሲማል አድሬስ ነው የሚሰጠው ማለት ነው። ስለዚህ እዚህ ጋር እንደዚህ ቢኖረንና ሶስት ይበቃናል። ሶስት ይብቃን። ሲንግል ሊንክድ ሊስት እንበለው። ደብሊ ሲሆን ሌላ ውስብስብ ነገር ውስጥ እንዳንገባ። ለምሳሌ አሁን ይሄ መቶ እቺ ናት። መቶ እዚህ ጋር ሊሆን ይችላል። ይሄኛው ይሄንን ሊያመለክት ይችላል። ይሄ አሁን ለጊዜው እንዲመቸን ነው። በነገራችን ላይ ሚሞሪ ላይ እንደዚህ ይቀመጣል ማለት አይደለም። ኢትስ ሎጂካል ሪፕሬዘንቴሽን ሶ ዳት ዊ ካን አንደርስታንድ ዲስ ዋን ማለት ነው። ይሄን አንደርስታንድ ለማድረግ እንዲመቸን ነው እንጂ ዲስ ዌይ ሚሞሪ ላይ ነው ማለት አይደለም። እንዲህ አይነት ስትራክቸር ሚሞሪ ላይ አታገኝም። ዋይ ቢከዝ ሚሞሪውስ ሜታል ነው ዊች ኢዝ simply it's an object የማይናገር የማይጋገር ነው። ከዜሮ እና ከአንድ ወይም ከኦን እና ከኦፍ ሲግናሎች የሚያውቀው ነገር የለም። ስዕል አያውቅም። ይሆን ስለ ሚሞሪ እያወራን ስለሆነ ማለት ነው። ስለዚህ እችን ነገር መቶ ብለን ብናስባት እችን የመጀመሪያው ዳታ አሁን ይሄ የመጀመሪያውን የሚይዝ ነው ፖይንተር ነው። ፖይንተር ማለት አድሬስ የሚይዝ ሚሞሪ አድሬስ የሚይዝ ማለት ነው። ስለዚህ የመጀመሪያውን የሚይዘው ይሄ ነው። ስለዚህ ይሄ ማለት እቺ ዳ ዋናዋ ዳታ እቺ ነች። እቺ ሲምፕሊ መያዣ ነች። ስለዚህ እቺኛዋ ይሄን ይይዛለች። እቺኛዋ ደግሞ እቺ የመጀመሪያዋ ነች። እንዴት አወቅ የመጀመሪያው መሆኑ? መጀመሪያ የሚመጣውን የሚይዝ አካል አለ፣ ስታርት ወይም ሄድ የሚባል ይሄ ሄድ ወይንም ስታርት ይባላል። ስለዚህ ይሄን የሚይዘው ማን ነው? ይሄ የሚይዘው መጀመሪያ ላይ የሚጀምረው ነው ማለት ነው። ስለዚህ መቶ አድሬስ ያለው ከነዚህ ውስጥ የትኛው ነው? ይሄ ነው። ስለዚህ ይሄን ይይዘዋል። ለምሳሌ ይችኛዋን ደግሞ 200 እንበላት። 200 ይሄ ከሆነ ከዚህ ቀጥሎ ያለው ማን ነው ማለት ነው? ይሄኛው ነው ማለት ነው። ከዚህኛው ቀጥሎ ይሄ ነው ማለት ነው። ከዚህ ቀጥሎ ይሄ ነው ካልን ይችኛዋን 300 ብንላት፣ ይሄ እንግዲህ ሌታሴ እያልን ነው የምንሰራው። አድሬስ በዚህ መልኩ አይደለም የሚጻፈው ብያለሁ። ስለዚህ ከ300 በኋላ ይህቺ ግን ነል ነች። ለምን ነል ሆነች ካላችሁ ቢከዝ ምንም ስለሌለው ማለት ከዚህ ቀጥሎ ምንም ዳታ የለም። ይሄኛው አይዲ ኔም ሙሉበት እንደፈለጋችሁ ችግር የለውም ማለት። አሁን ትራቨርስ ሲደረግ እንዴት ነው? ትራቨርስ ማለት ቪዚት ማለት ነው። ቪዚት ማለት እያንዳንዱን እያገኘን ዲስፕሌይ ማድረግ ሊሆን ይችላል፣ ወይም ደግሞ ቫልዩ መስጠት ሊሆን ይችላል። ዲስፕሌይ ለማድረግ ሊሆን ይችላል፣ ወይም ደግሞ እዛ ላይ ደምረን ለማስቀመጥ ሊሆን ይችላል። ግን አክሰስ ለማድረግ ማለት ነው። ሴት ፖይንተር to point to the same thing as a start or head pointer. የሆነ ፖይንተር ክሬት አደርጋለሁ። እሷን ፖይንተር የሄድን እወስዳለሁ። ለምሳሌ አሁን እዚች ጋር እኔ ለምሳሌ ወደ ፕሮግራሚንግ እየገባው ነው። ለማንኛውም ይሄ ይቅር፣ ፕሮግራሚንጉ ሙሉ በሙሉ ስላለ ሰዓት እንዳይገልብን ሄዱን ይይዛለሁ። ሄዱን ይይዝ እና የሄድ ኔክስት ምንድን ነው? 200 ነው። የሄድ ኔክስት ማለት መቶ አድራሻ ያለው ማን ነው? ይሄ ነው፣ መቶ አድራሻ ያለው። ስለዚህ ሄድ ኔክስት ማለት ይሄ ነው። ኔክስት ከየት አመጣኸው ካላችሁ ይችኛዋ ነች፣ እዚች ጋር ያለችው ኔክስት ትባላለች። ወይም አድራሻው መቶ የሆነው ይሄ ነው። ባጭሩ አድራሻው 200 የሆነው ይሄ ነው። አድራሻው 300 የሆነው ይሄ ነው። መቶን አሁን ለምሳሌ የዚህኛው ኔክስት ይሄ ነው። ይሄ አድራሻ ያለው ይሄኛው ነው። የዚህኛው ኔክስት ደግሞ ይሄ ነው። ይሄ አድራሻ ያለው 300 አድራሻ ያለው ይሄ ነው። እንግዲህ ተያያዥነት አላቸው ማለት ነው። ስለዚህ ምንድን ነው የምናደርገው? የመጀመሪያውን እናስይዝ እና ቪዚት እንዲያደርግ እንዲዘል ኢንክሪመንት አይተሬት እንዲያደርግ ነው የምናደርገው። እንዴት አይተሬት እናደርገዋለን ምናምን የሚለውን ብናይ ይሻላል የሚል አመለካከት አለኝ። እዚች ጋር ቴዎሬቲካል ፓርት ስለሆነ ማለት ነው። እነዚህ ነገሮች ግልጽ ይሆናሉ ይሄ እንዳለ ማለት ነው። ችግር የለውም። ኢንሰርት አት ዘ ፍሮንት ፊት ለፊት ላይ ለማስቀመጥ ብንፈልግ ምንድን ነው የምናደርገው ነው። አሁን ይሄ ነው ዳታው። እኛ አሁን የምንፈልግ ይሄ ሄድ ያልነው ነው ማለት ሄድ ፖይንተር አለ። የዚህን አድራሻ ይዞልናል ማለት ነው። የዚህን አድራሻ ይዞልናል። ዳታው ሮም ይላል፣ ሲያትል ይላል፣ ቶሮንቶ ይላል። 1 2 3 እነዚህ ፖይንተሮች ናቸው። ይሄ ፖይንተር የሚያገለግለው ይሄኛውን ነው። ይሄ የሚያመለክተው ይሄኛውን ነው። ይሄኛው ፖይንተር ይሄኛውን ያመለክተው። ስለዚህ ከዚህኛው በኋላ የመጀመሪያው ሄድ ላይ ያለው ይሄ ነው። ስለዚህ ይሄ ሮም የመጀመሪያው
ከሮም ቀጥሎ ሮም ላይ አድሬስ አለ። የማን አድሬስ? የሚቀጥለው አድሬስ የማንን አድሬስ ማለት? የሲያትል አድሬስ። ከዛ እዚች ጋር ደግሞ የሲያትል ላይ አንድ አድሬስ አለ። የማን አድሬስ? የቶሮንቶ አድሬስ። ከዛ ቶሮንቶ አድሬሱ ላይ ምን አለ? ምንም የለም። ምን አይል ማለት ነው? ባዶ ነው። ስለዚህ ኔክስቱ የለም። አሁን የፈለግነው ፍሮንት ላይ አድ ማድረግ ነው። ፍሮንት ላይ አድ ለማድረግ ምንድን ነው የምናደርገው? እዚች ጋር ባልቲሞር የምትለዋል አድ ለማድረግ ከፈለግን ምንድን ነው የምናደርገው የሚለው ሄድ የያዘው ይሄን ነበር አይደል? ሄድ ይሄ ሊሆን ነው። ይሄ ሊሆን ስለሆነ ሄድ እንዲሆን ማድረግ ይኖርብናል። ሄድ ላይ ያለውን የዚህኛው ኔክስት እናደርገዋለን። ለምን? ሄድ አድሬስ የዚህን አድሬስ ይዘው ነበር፣ የዚህኛውን አድራሻ እዚህ ላይ እናደርገዋለን። ለምንድን ነው ወደዚህኛው የምናደርገው? ከዚህ ቀጥሎ ይሄ ስለሆነ እዚህ ላይ ስናደርገው ኦልሬዲ ከዚህ በኋላ ይሄ ነው የሚለውን ያመለክታል። ሄድ ላይ ደግሞ የዚህን አድሬስ እናስቀምጠዋለን ማለት ነው። ስለዚህ አሁን ባልቲሞር ፊት ለፊት ይሆናል። ሄድ እሱ ስለሆነ እዛ በዚህ አይነት ወይ ይሆናል ማለት ነው እንላለን። እነዚህ ነገሮች ያለፍኳቸው ኮድ ስላለ በግልጽ ስለሚያስረዳን ሲምፕል ናቸው። ሙቭ ፎርዋርድ፣ ሙቭ ባክዋርድ ምናምን፣ ይሄ እንዳለ አልጎሪዝም ነው ማለት ነው። ምንም ችግር የለውም። ስለዚህ ይሄን ይመስላል። አሁን ሲንግል ሊንክድ ሊስት ምንድን ነው፣ አንድ አድ ስናደርግ ምናምን ስናደርግ የሚሉትን ሀሳቦች ከሚቀጥለው ቪዲዮ ጀምሮ ለማየት ጥረት እናደርጋለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ባይ ባይ።